عند انت هلت بدم ايه كفر قوسي عند ناستي ودني ناستي ودزي اسي انتم ناستي نام بزابو كل استي امين امين بيوت سكت يلم ايدلا انت زاري ودزي بيتي يمتا يالا سغات يمتا عند نغر الله جيتا اغزابي برائي سلاسا يك بفيت بنتم نبي ما تودم نبره الود انت نبي اتوني بنت اتودم الود مسلمين كي برائي كاي مسلمين هيك مسلمين اون تاكادسو برائي كاي بوالا بكا اندارغي يارغني برو ما يمتاو برائي ايتال من سونا يي اي بشتا بداغي من داي ملس متكاي የተኛው ጴንጤ ነብዩ ራሱ ታካል በራይ ቢያይ አይመጣም ዛሬ ባይጸልይ ይሄ ሰው በጉበት ይሞታል አንተ ያው በጌታ ፊት ዛሬ ቢጸልይ ከጉበት ይፈወሳል አሜን አንተ ያለገባቸው አንድ ነገር ለጌታ ክብር እልልታ ጸልይላችሁ ወይ አዎ በራይ ያያችሁ መልካም ትንቢት ሁሉ በዚህ ወር ይፈጸማል አሜን በራይ ያየው ይፈጸማል አሜን አራይ ይፈጸማል አሜን ባክ ጴንጤ ሁን ብዬ ለምኛ አይደለ ኢየሱስ ጴንጤ ሳይሆን ነብዩ ነው የሚሆነው አሜን ተፈውሶ በፈውስ ይቀበል አሜን ያገለግላል አሜን ዛሬ ለሶ ሞት ይቀራል ይሄ ጉባኤ ሁሉ ይሞት አይደለ አዎ ሞት እንደማይቀር ሁሉ ትንቢት ማይክ ይዘ ትንቢት የተናገርክ ወንጌል እየሰበክ በየቦታ መዞር ላንተ የማይቀር ነገር ነው አሜን እስቲ እግዚአብሔር ሆይ በርሲ እግዚአብሔር ሆይ ከዛሬ ጀምሮ ከዛሬ ጀምሮ ተፈወስከኝ ተፈወስከኝ ሰው ካደረከኝ ሰው ካረከኝ ከዚህ በኋላ ከዚህ በኋላ መኪና መንዳት መኪና ማድረት አቁሜ አቁሜ ወንጌል ይዤ ወንጌል ይዤ አንተ ዋና ስራ ምንድን ነው ሹፌር ነው መኪና ነው ለጌታ እልልታ ጭብጨባ በጎን ያለው ነካር ግን አያ ተገኝቷል በል አያ ተገኝቷል አንተም ተገኝታል በል አንተም ተገኝታል እስቲ አሜን አሜን ወደዚህ ቤት ያመጣ የተኛው ጥያቄ የተባረከ ይሁን አሜን ጥያቄው መልስ ያገኛ አንተ ደሞ ለዋና አላማ ተመረጣለ አሜን እግዚአብሔር ካንተ ጋር ይሆናል አሜን አንተ እንዴ ነው የምትሆነው ለምን እንደማይሳካል ታቃለ አንተኮ ምሰራ ጎበዝ ቀን ምሰራ ማታ ምሰራ ስራ የማትመርጥ ሰው አይደለ ትሰራለ ትለፋለ ትደክማለ ልክ ነኝ 20 ምናምን አመት ነው ሹፍርና አይነት ግሲኬት የለም የለም ለምን ታቃለ ያለ ቦታ ነው ቁጭ ያልከው ያለ ቦታ በመሆኑ እህ ደከማኑ አይደለም አሁን ቦታም ያገኛል ፍሬማ ይሆናል አሜን አሁን እዛ ነበር ከደለም ና እዚህ ቁጭ በል ከዚህ ባንተ ቦታ ለውጥ ለጌታ ደስ ያለው ሰው ሁሉ ሰው በእግሮቹ ቆሞ ጌታ አርከብ ያርገሴ ከረም ታለፈ ሐዘን መከራ የቀኖች አባት እዚህ ሲመጣ ሰብተኛውን አዋረደና በሶል ካጥብ ጀባለ ጌታ ሃሌሉያ ለምን አንተ ነህ ያስከይ እንድጸልይልኝ በጸልይ ተፈወሳ ታምናለህ አምናለሁ የት ነው አንተ ያገሪ ነገሌ ከዛ መተህ ነው አዎ ምገርም ነው ማሚ ደስ ብሎኛል አባቴ ዘና አለ አንተ አባት የኔ ነገሌ ነው አባቴ ዘና አለ እዚህ ከማጋ ነው መጣው ከእናቴ ጋር ከእናቴ ጋር እናቴ እዚህ አለች አለች ናይ ትዝታ ማን አስሞ ትዝታ እልልታ ጭብጨባ ለጌታ ሰይ እልልታ ለኢየሱስ ጭብጨባችሁ ይሰማ ምስጋና ምስጋና መልካም ነው ዝማሬ ምስጋና መልካም ነው ዝማሬ ሃሌሉያ ትዝታ እንዴት ነሽ ጌታ ካንቺ ጋር ነው አሜን ገና ዛሬ መተሽና በፊዚ ቤት መተሻል
ዛሬ ነው የመጣው። ገና አዲስ ነሽ? አዎ። እሱም ገና አዲስ ነው? አዎ። ዛሬ መቶ ዛሬ መፈወስ። አሜን። ጸግሽ። ጌታ መልካም አይደለም? ያው የቆየ አይልም ያልቆየ አይልም ነገ አይልም ወላይታ አይልም። አሜን። እሰይ እሰይ ጅንከ ፈርግዘን ደግ ዛሬ የመጣችሁ ሰዎች የመስራች ቤቲ ይፈወሳል። አሜን። ትዳሪ ይፈወሳል። አሜን። ልጆቹ ይፈወሳሉ። አሜን። አራ ምርኳቹ ይመለሳል። አሜን። አራ ነገሪ ይቀየራል። አሜን። ደሞ አንተ በጣም መልካም ሰው ይሄ ነው ቤቲ አንተ እኔ አልሞትም በርሲ እኔ አልሞትም። አንተም አንድስ ነው የመጣው? አዎ አንድስ ነህ? አዎ ዛሬ ነው የመጣው። ና ና እስቲ ምገርም ነው ጸግሽ ለዋኑ አጋ እኔ ከማጋ ላውራ ጦሶታዋኑ ጦሶታዋኑ ና እዚጋ እዚ ቁምልኝ። በህይወቱ የተገመደ መውጣት ወደማይችል በኢዳ በበሽታ በጭንቅ በክሳራ ወደ 21 አመት የሚያክስ ሰይጣን ያጎሳቆለ ሰው የነገ ጌታ መሰከረ። እሱ እኮ ገና ገባው ዛሬ መጣው ያለ ነው። አንታወቅም አሁን ነው ገና መታየኝ። አዎ አንታወቅም አሁን ነው መታየ ጌታ ግን እንዲህ ያለ ነው። ልጄ በቀለ በለጠ ባፋ ከበረይ ውልለች እሱ እልል ከሰቆፍታ እሱ እሱካ አደስ ዱኮ ኦፔ ኦፔ ማለህ ሰብያ ወልጀሊላሊ ሲፎን አፍትረፉ ምሪያ ግንኮ ዲቤ ዲቤ ማናባ ኮችናል ሰልፊነ ቸናን ዲዴ ዲዴ ኡልፊኒ እለታ ጭምጨማለው ለጌታ ሸብ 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 አደስ ዱኮ ኦፔ ኦፔ ማለህ ሰብያ ሃሌሉያ። እስኪ ቀኝ ከፋልሲ አንደክ በስሚ የሚያቀ የሰራዊት ጌታ እግዚአብሔር እርግጠኛ ሆኜ ነው የምናገረው አሁን ካለበት ጉድ ያወጣል። አሜን። አሁን ካለበት መከራ ያወጣል። አሜን። ለቤተሰቦች አባት ሆናለ። አሜን። አራ ቀንበር ሁሉ ይሰበራል። አራ ገመድ ሁሉ ይበጠሳል። አራ ጨለማ አያገኛችሁም። እስቲ አንተ ነገር አይበላሽም። ነገር አይበላሽም። እስቲ ነገር አይበላሽም። ነገር አይበላሽም። ትመሰክራለህ? ና ሰላም በለኝ ካንተ ጋር አራት በሰ እሰይ። እስቲ ከዛሬ በኋላ በሰ ከዛሬ በኋላ በደም ላሳጠር አራታችሁም ነፃናችሁ። ቻው። አሜን። ለጌታ በደም ጨበጨበ እልልታ ጮት ለጌታ ብሮና ብሮ። የዛሬ ሳምንት እዚህ እንገናኛለን። ቁሚና እንዲህ በል ገና ዛሬ መጣች አይደለም? ልጅሽ መታ መታ አርጊውና እንዲህ ቢዮ ልጄ ልጄ መታ መታ አርጊው። አይዞ አይዞ። ስማኝ ስማኝ። እንደ ስሚ እንደ ስሚ እንደ ስሚ እንደ ስሚ እንደ ስሚ ነቢይ ትሆናለህ እንጂ ነቢይ ትሆናለህ። ማን ነው ስሙ? ነቢይ ነው። ታጮት ለጌታ ሰ አሹ ወሶ የማቻለ እግዚአብሔር ሲያስ 61 አውጣለ። ሲያስ 61 አውጣለ ቶሎ ብለ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። የማ መንፈስ? የጌታ የእግዚአብሔር መንፈስ። ጉባኤ ከኔ ጋር የጌታ የእግዚአብሔር መንፈስ። የጌታ የእግዚአብሔር መንፈስ ለድሆች የምስራችን እሰብክ ዘንድ ለምኖች ለድሆች ያ ማል ገንዘብ ያጣ ነው? ኖ ኖ። ሀብት ያጣ ነው? አይደለም። ልብስ ያጣ ነው? አይደለም። እሺ ለድሆች ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና ልባቸው የተሰበረ ጠግን ዘንድ ለተማረጉትም ነጻነት ለታሰሩትም መፈታትን እናገር ዘንድ ልኮኛል። እስካሁን ድረስ በዚህ ቦታ እንደምታዩ ግማሹ አይና አያየን፣ ግማሹ እግር አይሰራን፣ ግማሹ ተይዟል፣ ግማሹ ተይዟል። ወንጌል እየሰማ ያለ ሰው አለን? ማን ነው ከዚህ ጉባኤ መካከል ልክ እንደዚህ ቃል ለዲሆች ወንጌል እየሰብክ ዘንድ ያረክ በከተማ ላይ በገጠር ላይ በጫተራ ሁሉም ቦታ እየዞረ ወንጌል እየሰብክ ከመሰው እጂ ያሰኛል። ጉሩሚዬ ወይ እሱ አየ ስሙ ነብይ ይባላል። ሚገርም አሁን ሊፈወስ ነው። የምቱ ከነገሌ ነው ይችላል ጌታ። አሜን አሜን አሜን። ደስ ያለው ማን ነው ለጌታ የሚያጨበጭብ? እስቲ እንካ ቀባ። አሜን አንኩ ጉሽ በሳነ እኛ በቸርች ነው የምንሰብከው። ከዚህ በኋላ እንዲህ ይሆናል። ከአባሳ እንደነ ሰው ይነሳል። አሜን። ቸርች ሳይሆን መድረክ ሳይሆን አምልኮ የምትጀምረው ከሪፈራው ይሆናል። አሜን። እንዴት ነሽ? እግዚአብሔር ይመስገን። የነገ ኦሮሞ ሳምንት እዚህ እንገናኛለን ከልጅሽ ጋር ቁጭ ብዬ። ለጌታ ደስ ያለው ሰው ልልታ ጭምጨባ ያለው ምን ይታያል? ስለሱ ስለሱ ምን ይታያል? ኢየሱስ ጌታ ነው። አሜን። ዝግጁ ናችሁ? የሚገርመው ነው አባ በጣም የገረመኝ አንድ ጉዳይ
ትናንትና ሁለቱን እዚህ ግቢ አይቻቸው ነበር። ትናንትና እየጸለያችሁ እዚህ ግቢ እያያችሁ ወደ ግቢ ስጋባ ጌታ ቀጥታ ያወራይ ለሱና ደሞዜ ቀድማ ነው እሱ ደሞዜ ነው አሰብ እሱ ጸልይ ስትለው በጣም እየገረመኝ ነበር። ለሶስቱ ከሱ ጋር ከነሱ ላይ የሚጨመሩ ሌላ አራት ሰዎች አሉ። ለሰባት ሰዎች ጌታ ግዜ ደርሷል ብሎኛል። አሜን። እስቲ ከዚህ በኋላ በል ከዚህ በኋላ በምድር ሁሉ አገለግላለሁ የኔ ነገር በል የኔ ነገር እየጨመረ እየበዛ ይሄዳል። ይሄ ማለት አባ ስታዩ ቁመቱን ምኑን ስታዩ እንደዚህ ነው አይደል? ግን ለሀገር ትንቢት ያያል። አሜን። ለከተማ ትንቢት ያያል። አሜን። ነገር ሊሆን ያለውን እግዚአብሔር ዛሬ የሚናገረው ሰው ነው። አሜን። ውሎ ተራራ ህይወቱ ተራራ ከጸሎት ውጪ ነው ህይወቱ። ቻኒ ማንታ አለኝ ጌታ ከዚህ በኋላ መንገድን ከፍቻለሁ። አሜን። በአራቱ ማቅጣጫ መሄድ ትችላለህ። እስቲ ዘርጋና የኔ ነገር በል ተቀይሮ ዘርጋና። ተራራ ብቻ አይደለም የሆነ ሰው ቤትም አይደለም በሁሉም ቦታ አንተ ማለት ከማይወጣበት ቦታ እግዚአብሔር ያወጣ ሰው ነህ። ዙሪያን ሳይ ባክግራውንድን ሳይ በጣም ጠንካራ ከሆነ ቦታ ማንንም ከማይወጣበት ቦታ ከብዙ ቦታ እግዚአብሔር እንዲጎትቶ ነው ያወጣ። ለዚህ ወንጌል በጣም ታማኝ መሆን ትፈልጋለህ? በጣም በዙሪያ እንዳትታመን የሚያደርጉ ብዙ ሰዎች አሉ። በጣም አለኝ ጌታ ከዛሬ ቀን ጀምሮ አንደኛ በመንፈሴ ይባርካለሁ። አሜን። አይምሮን ከፍታለሁ። አሜን። አንተ ብቻ አለም እዚህ ጋር አንድ ሰው አይቼ ነበር። እስቲ ቆምልኝ እስቲ አንተ ና እስቲ ውጣ ወደዚህ ሩጥና ና ውጣ እስቲ። ደስ ያለው ማን ነው ለጌታ የሚያጨበጭብ? እስቲ ኢየሱስ ጌታ ነው። እስቲ ዘርጋና ስማኝ በለው እሱን ሲማይ ላንተ ብቻ አይደለም ለኔም ጊዜ ደርሷል። ድጋም ለኔም ጊዜ ደርሷል። አንተ እዚህ ጉባኤ ቁጭ ብለህ ከቅድም ጀምሮ ብር አትፈልግም፣ ገንዘብ አትፈልግም፣ ምንም አትፈልግም። የምትፈልገው አንድ ነገር ቅባት ያ ነው። ለምን ከተባለ ከዚህ ወጣው ዲምቱ ገባው። ዲምቱ ምን አለ? ቤት አለ። ከዲምቱ ወጥቼ ሞያሌ ገባው። ሞያሌ ምን አለ? እዛ ነው የምሰራው። ሞያሌ ነው የምሰራው። አንተ ሞያሌ ጉምሩክ ላይ እቃ ማውረድና እቃ መጫን ትሰራለህ። ያንን ትሰራለህ እንጂ አካውንቶችን ቤትን ሁሉ ሳይ ሁሉ ነገር ባዶ ሆኗል። እስቲ የኔ ነገር በል የኔ ነገር ተቀይሮ የኔ ብቻ አይደለም። ገና ጅምቱ ገብቼ ፀሐይን አየዋት። ባለቤቴ ናት። ሞያሌ ገባው። ኢየሱስ ጌታ ነው። አሜን። ሞያሌ ገብቼ ማቴዎስን አየሁት። እኔው ነኝ። አንተ ራስህ ነህ አለኝ ጌታ። ከዛሬ ቀን ጀምሮ ነገርን ቀይሬያለሁ። አሜን። ዝግጁ ናችሁ? ከፍ አድርጉ እጆቻችሁን። እጸልያለሁ እንደ እግዚአብሔር ነቢይ ከዚህ በኋላ አዋጅ ተሰበረ። የኪሳራ አዋጅ ከቤታችሁ ተመታ። የጨለማ አዋጅ ከቤታችሁ ተመታ። አሜን። እስቲ ጂን ዘርጋና ስሙኝ በል እስቲ ስሙኝ። የምታቁኝም ከዚህ በኋላ እኔ ጫኚ አውራጅ አይደለሁም። ተቀብቼ አገለግላለሁ። ለኔ ብቻ አይደለም። አንድ በል እስቲ አንድ ሁለት በል ሁለት ሶስት በል ሶስት አራት በል አራት አምስት በል አምስት ስድስት በል ስድስት። ስንት ልጅ አለ? ስድስት አራት ልጅ አለ። አንተስ ባለቤትስ? ስድስት ነን። ስድስት ናችሁ። ክብር እጅን ዘርጋና በዚህ ያዩክ ነው። ዘርጋና ስሙኝ በል ስሙኝ። ታሪካችሁ ተቀይሮ የኔ ብቻ አይደለም የናንተም ታሪክ ተቀይሮ በምስጋና በቅርብ ጊዜ እንገናኛለን። ዘርጋና እንደዚህ በል አንደኛ ኔፍታሌም ማን ነው? ልጄ ናት። ማሬ ልጄ ነው። መልካሙ ልጄ ነው። መርገም ተሰበረ። አሜን። እልልታ ጮት ለጌታ እሰይ። ኢየሱስ ጌታ ነው። ልጸልይላችሁ። እዚያ አካባቢ ዝግጁ ናችሁ? ከፍ አድርጉ እጆቻችሁ ወደ ሰማይ። ጉርምዬ ይሄ ሰው ማለት ትልቅ ቦታ የሚደርስ ጌታን በጣም የሚፈራ በህይወቱ ቅን የሆነ ያው በጌታ ፊት የቤተሰቦች እይታ ግን በሱ የሆነ የፋሚሊ በሱ የሆነ ግን ደግሞ ሰረቱ ያልተሳካለት የልቡን ችግር ለሰው የማያወራ ከመልካም ውጭ ክፉ ከአፉ ወጥቶ አያውቅም። ለባለቤቱ እንኳን አታወራም አይደለም። አሁን ጌታ እንዲህ ያለ ነው። ይጎበኛለሁ። አሜን። አስባለሁ። አሜን። ክሳራ አይሆንም። አሜን። ታሪክን ይቀይራለሁ። አሜን። በጊዜ አንድ ብር ይሁን አስብሎ አለ። በጊዜ አለ። አምጣስቲ ለጌታ ማን ነው ደስ ያለው የሚያጨበጭብ? ከዚህ በኋላ ይሆናል። ዘርጋጀን አንዳንዴ ገንዘብ አንተ አስቀምጠህ ራሱ ይጠፋብሃል አይደለ? ታቃለህ። ጸግሽ ይሄ ሰው ባንክ እንኳን አስቀምጦ ብር ይጠፋበታል። ቤት ሆኖ ብር ይጠፋበታል። የሆነ ቦታ ይገዛ እኮ አይደለም እኮ አይደለም ሁሌ የሚሆነው ብር ሁሌ የለም። አንተ ጋር ሰዎች ወዝዶ አይሰጥም። ከጊዜ ደግሞ ሁሌ ይጠፋል፣ ትቸገራለህ። አምጣጀል ከዛሬ ጀምሮ በጌታ በኢየሱስ ያንተ ገንዘብ አይጠፋም። አሜን። ገንዘብ በማይሆን ቦታ ላይ አይወጣም። አሜን። ጌታ አንተ በኃይል ይባርክ። አሜን። ሂድ ሀብታም ሁን። አሜን። ደስ ያለው ለጌታ ያጨበጭባል። ኢየሱስ ጌታ ነው። ኢዮቤና እስቲ በዚህ ግባል። እስቲ ቁም እስቲ አንተ ልጸልይላችሁ። አዋሳዎች ዝግጁ ናችሁ? ዘርጋ እጅ ከፍ አድርግ። እስቲ ጊዜ ደርሷል በል እስቲ ድገሙና ጊዜ ደርሷል በሉ። እስቲ ጨምሩና ጊዜ ደርሷል በሉ። እስቲ
እንዲብዬ ጸልያለሁ በጠላት ሎጭ ያመለጠ በረከት አንተ እጅ ላይ ይገባል። አሜን። ሟርተኛው ይዟለው ያለው በረከት አምልጦ እጅ ላይ ይገባል። አሜን። ማን ነው አማኝ ካለው አሳለ ጮህ አሜን የሚለኝ? አጠገብ ያለውን ገፋ አድርግና ከዚህ በኋላ በለው። ከዚህ በኋላ እግዚአብሔር በለው። እግዚአብሔር ባንተ ላይ በለው። ባንተ ላይ አዲስ ሥራ በለው። አዲስ ሥራ ይጀምራል አለኝ ጌታ። ለብዙ ዘመን አንገት ያስደፋችሁን እከለብጣለሁ ብሎኛል። አሜን። ወይኔ አማኝ ካለ ዘሎ አሜን ይበለኛ። ነገሬ ተቀይሮ በል። ነገሬ ተቀይሮ በመስጋና በመስጋና እኔ አሁን አዋሳ ነኝ ያለው። እኔ አዋሳ ነኝ ያለው ታረላው። ከዚህ አዳማ መሄድ ይችላልው። ከአዳማ ሄጄ አፋር መግባት ይችላልው። አፋር ከኔ መጣው ከአፋር እናውጣው ወደዚ። እልልታ ጮት ለጌታ። በጣም ይገርመኝ እንግዲህ ይሄን ያሽ ይሄ አለ በእጅ ይሄ ያየ ሰው ሁሉ ዘይት ነው አይልም። ልክ እንደዚህ ጌታ እግዚአብሔር አሜን አንቺንም ልጆችሽንም አሜን ይቀባቸዋል። አሜን ያጅስቲ አሜን። ይሄን ይቃ እንዲያሹ እኔ አንቺን ይዝሻለሁ። አሜን። ይሄው በጌታ ፊት አሜን። ለካ አንቺ ባሁኑ አዋሳ የመጣሽ አስበሽ ነው። አዎ በጌታ ተስክሪሽ ነው። አዎ ከዚህ ሲተመርሽ ሁሉ ሰላም ይሆናል። አሜን። ደሞ ታያለሽ። አሜን። ጌታ ካንቺ ጋር ነው። አሜን። ኑሮሽ አይበላሽ። አሜን። ሃሌሉያ። እንሶ አንተ ኮሚቴ ረጅም ነው። ዝም ብለህ ነካ ነካ አድርግና ስማኝ በለሴ ስማኝ። ትላንትና ሰካራም ሆነ ሚገርም ነው። በቢራ ጠርሙስ እየመጡ ተፈንክተ እዚህ መጣለን ብለው ለጌታ በት ለጌታ ክብር እሰ እልልታ ጮት ለጌታ ጆሌን ጆሌ ማሰጋብሉ ግንባና ጀቴ ከብሩያል ሙራቴ ቲቸም እንደ ኬሳ ላያቴ ዋገገለቴ እስቲ አሜን አሜን። ማን ነው እጅ የሚያሳይ? ትላንት ሰካራም ዛሬ የእግዚአብሔር ሰው አሜን። ትላንት አስቸጋሪ ዛሬ መልካም ሰው አሜን። ትላንት ወንጀኛ ዛሬ ደግሞ ወንጌል የሚያገለግል ሰው አሜን። እጅን ከፍ አድርግ ሲያዘ ልጸልይላችሁ። አዎ ከዚህ ጉባኤ ስትመለስ መታወቂያ ይቀየራል። አሜን። ስማችሁ ይቀየራል ይቀየራል። አካሄድ ይቀየራል ይቀየራል። ነገር እያማረ ይሆናል ይሆናል። ከዛሬ በኋላ በዚህ ከዛሬ በኋላ እግዚአብሔር በሚሰጣችሁ እግዚአብሔር በሚሰጣችሁ በአዲስም በአዲስም ትታወቃላችሁ። ልጸልይላችሁ። አዎ ከዛሬ ማታ ጀምሮ ትላንትና የሚያቀሱ አንተን አያቅህም። አሜን። ሶሶ የሚያቀው በትላንትና ስም ነው። yes ጌታ ሰው የሚያቀው በአዲሱ መታወቂያ ነው። እውነት ነው። ከዛሬ ቀን ማን ዲስማቹ ይቀየራል። አሜን። ሁሉአችሁ ይቀየራል ይቀየራል። እስቲ ንበ እዛ አሮጌ ቦታ ላይ በል። እዛ አሮጌ ቦታ ላይ እናንተም አትገኙ እናንተም አትገኙ ሰዎችም አያገኙአችሁ። እጅና ወዛወዝና የቦታ ለውጥ ሆነ የቦታ ለውጥ ሆነ የቦታ ለውጥ ሆነ። እልልታ ጮት ለጌታ እሰ መደምደሚያዬ የመጨረሻዬ ኢየሱስ ለኔ ኢየሱስ እሰ ኢየሱስ ጌታ ይባረክ። የት ነው ቤትሽ አንቺ? ከነገ ለነ ጡቴ ያመኛል። ጡትሽ ያመሻል? እኔ ግን አሁን ጡት ያምሻል። አትሞችማ ሪፋለው ያመኛል። ናይ ወርዚ አለም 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 ነኝ። ናይ ቶሎ ብለሽ እስቲ ለጌታ ደስ ያለው ያጨብጨብ እስቲ። አማን ለሞት ከና ገለታ አማለዋ ከኪያ ገለታ ኢየሱስ ከና ገለታ። የት ነው ቤቶት? አዋሳ ነው። እዚህ አዋ ስኳርና ግፊት ሲያጫንቃኝ ልጄ ደሞ ሌባ ተሰረቀባት እና አሁን ፍርድ ቤት ሲወስድ ብሩን ሌባው አካፍለው በላ 500 ሺህ ቤት ሸጣ ያዘችው። አራት ልጅ ሆና አሁን ሚበላት የላትም ይጣጣት የራስን በሽታ ትቼ አይ ሁሉ ደርቋል። ሲያለቅስ አንተ ሲናገር ሁሌ አለቅሳለሁ። ትላንት በአንተ ጋራ ዋልኩ በቤቴ እንዲህ ከፍቼ በቲቪ። አዎ ተወጅኛለሽ ማሚዬ? አዎ በነፍሴ በላይ ነው። ልጅ የልጅሽ ቃል ተሰጠቀው? የልጅሽ? አዎ ልጄ በቃ አሁን ልጆቿ ጋር የሷ ነው? አዎ የሷ ነው። የሷ እሺ። ልጄ በሲ ልጄ አይናለም አይና ማና ስሟ አይና ናይ ነጋስ ለጌታ ክብር ላላ ተሰነቀሙ አቤት ከሳ ላላ ላላ ላ አባብየ ጣላቴን በክንዱ ቀጣ ወርድ
ስለዚህ እንዲህ ይሆናል እኔ ዛሬ በጌታ ፍቶ እኛ ማወራ እንዲህ ይሆናል በዚህ ሁለት ወደ ውስጥ ለዋታን የዋጣው ይተፋል አሜን ለዋታን የዋጣው ይተፋል ይተፋል ያንተ የተበላ የተዋጠ ነገር የቀረ ንግዛበ ያስተፈዋል አሜን አሜን አትሉማ አሜን እስቲ ለዋታን የዋጣው ይተፋል ለዋታን የዋጣውን ይተፋል yes amen ግሩሚየ እንዴ ያለኮ ነው የልጅ ገንዘብ ለቦች መቶ ወሰዱ ግማሽ ሚሊዮን ብር ትላንትና ሀብታም ዛሬ ዲያሁን አሚበላ አታለች አራት ልጆች አሏት ይያለች ነው ደሞ ጌታ አይዞ አይናለም ይያለኝ ነው አሜን እኔ የምታይ አንድ ነገር አለ አሜን ለዋታን የዋ ይተፋል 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 ኢየሱስ ጌታ ነው አጠገብ ያለውን ገፋርግና የተዋጠብ በለው ከዚህ በኋላ በለው ይተፋል በለው ይተፋ ኢየሱስ ጌታ ነው አሜን ፈጣን ነው ይቀድማል ነገር ያጣምማል ነገር ይውጣል ሰርተ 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 ልክ ስታጭ ስትዘራ አይመጣም ስትከተውክት አይመጣም የሆነ ስታስተካከል አይመጣም ልክ ልትበላ ስትል መቶ ከጅ ላይ ይነጣሃል አለኝ ጌታ እስከዛሬ የነጠቃችሁን ከዚህ በኋላ ይተፋል እስከዛሬ ከጃችሁ የወሰደውን ይመልሳል ከጃችሁ ይወጣ በረከት ዛሬ ማታ ይመለሳል ወይኔ አማይ ካለ ይተፋል ይበልስቲ ድገምናስቲ ይተፋል በልስቲ ድገምና ይተፋል በልስቲ ይተፋል ዛሬ በረከታችሁ ተተፋ አሜን ሰላማችሁ ተተፋ አሜን ጤናችሁ ተተፋ አሜን ቢዝነሳችሁ ተተፋ አሜን አያለው አናኖቻችሁ ከዚህ ይሄዳችሁ በስልካችሁ ተተፋ የሚል ተሰማላችሁ እቤታችሁ ላይ የሆነ ምስራች ይጣብቃችኋል ወይኔ አማይ ካለ አሜን ይበለኛ እጅ ከፋርግና የተዋጠብኝ በል ቢዝነስ ጤና በረከት ሰላም ሁሉ ነገር ከዛሬ ከዛሬ ማታ ጀምሮ ማታ ጀምሮ ይተፋል በሉስ ይተፋ በኢየሱስ ስም ይሆንላችሁ አሜን ኢየሱስ ጌታ ነው መጽሐፍ ቅዱስ ይናገር እንደዚህ ይላል ምዕራፍ 2 ላይ እንደዚህ ይላል ዮናስንም ይላል በየብስ ላይ ወስዶ ምን አለው ተፋው ይላል ስሙኝ በመጀመሪያ ቀን አልተፋው በሁለተኛ ቀን በስንተኛው ቀን ይተፋው በስንተኛው ቀን በመጀመሪያ ቀን ቢተፋው የሚተፋው የብስ ላይ ሳይሆን ውሃ ላይ ነው አንዳንድ ጊዜ ነገራቹ ተውጦ የሚቆየው እግዚአብሔር ጨክኖባቹ ሳይሆን ቦታ እየመረጠ ነው አሜን ወይኔ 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 አጠገብ ያለውን ገፋርግና እስከዛሬ ድረስ በለው እስከዛሬ ድረስ ነገር በለው ነገር ተውጦ የቆየው በለው ተውጦ የቆየው እግዚአብሔር በለው እግዚአብሔር ጨክኖብ ሳይሆን ጨክኖብ ሳይሆን ቦታ እየመረጠ ነው ቦታ እየመረጠ ነው በመጀመሪያ ቀን ቢተፋ የሚተፋ ውሃ ውስጥ ነው በሁለተኛ ቢተፋ የሚተፋ ውሃ ውስጥ ነው በሶስተኛ ቀን ቢተፋ የሚተፋ ውሃው ሳይሆን የብስ ላይ ነው እኔ እንደዚህ አይቻለሁ ብዙዎቻችሁ የውሃው ምራፍ ጨርሳችኋል ከፊታችሁ የየብሱ ምራፍ ጀምሯል ስለዛ ከዚህ በኋላ ነገራችሁ ይተፋል ቢዝነሳችሁ ይተፋል ጤናችሁ ይተፋል አገልግሎታችሁ ይተፋል አያለው አንድ ሰው ዛሬ ወደ ሆነ ክብር አሜን ሲል መግባት ይሆናል እስቲ ጅንከፋርግና ይተፋል ይተፋል